ቤዛም ይባላል መስቀል ቤዛ ማለት ምን ማለት ምትክ ማለት ምትክ ስለዚህ መስቀሉን ስናይ ቤዛነትን እናስተውላለን መስቀሉን ስናይ ጌታችን መድኃኒታችን ኢየሱስ ክርስቶስ ለኛ ሲ በእኛ ቦታ ምትክ ሆኖ እርግማንን እንደተቀበለ እናስተውላለን መስቀል ቤዛችን ነው በመስቀሉ በኩል የተደረገው ነገር ቤዛችን ነው የምንለው ለዛ ነው አራተኛ መስቀል ምንድነው ካለ መከራ መከራ በመስቀል ይገለጣል ጌታችን መድኃኒታችን ኢየሱስ ክርስቶስ መስቀሉን የማይይዝ በኋላ የማይከተል ለኔ ይሆን አይገባም ብሎ ተናግሯል እዚህ ጋር ደግሞ መስቀል ያለው ምንድነው በስሙ የሚመጣ መከራ በወንጌሉ ስም የሚመጣ መከራ ክርስትና አልጋ በአልጋ አይደለም ክርስትና ብዙ ፈተና ክርስትና ብዙ መከራ በስሙ ብቻ የሚመጣ መከራ አለ ስለ መስቀሉ የሚመጣ መከራ አለ ስለ ወንጌሉ ስለ ቃሉ የሚመጣ መከራ አለ የፈለገ ስልጣኔው ቢያድግ የፈለገ ዲሞክራሲ ቢሰፋ ርዕዮተ ዓለሙን ቢያድግ በስሙ መከራ መቀበል እንደሆነ አይቀርም የክርስትና ህይወት የመስቀል ህይወት ነው የተጋድሎ ህይወት ነው የጾም የጸሎት የስግደት ህይወት ነው የክርስትና ህይወት ስለዚህ ይሄንን መስቀል ልንይዝ ይገባል ይሄንን መስቀል የማይዝ ለኔ ሊሆን አይገባም ነው የሚለው የክርስትና ህይወት እሱ የተሸከመውን መስቀል ተሸክሞ እሱን ተከትሎ መሄድ ስለሆነ መስቀሉን ልንይዝ ያስፈልጋል መከራውን ሳንሳቀቅ ችግሩን ሳንሳቀቅ መስቀሉን ልንሸከም ያስፈልጋል መስቀሉን ስናስብ መከራውን ልናስባለን ታጥቀን ተዘጋጅተን ልንጠብቅ ያስፈልጋል ማለት ተዘጋጅተን ክርስትና ተዝረክርከን የምንኖረው ህይወት አይደለም ክርስትና ቆርጠን ታጥቀን ልክ እንደ ጦር ሜዳ የምንኖረው ህይወት ነው መስቀል መከራ ይባላል ሌላው መስቀል ኃይል ነው መጽሐፍ ቅዱስ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ የመስቀሉ ቃል ለሚጠፉት ሞኝነት ለኛ ለምንድን ግን እግዚአብሔር ኃይል ነውና ይላል ለሚጠፉት እግዚአብሔርን መንግስት ለማይወርሱ እግዚአብሔርን ለሚቃወሙ መስቀል ምንድነው ሞኝነት ነው የመስቀሉ ነገር ሲነገር ሞኝነት ነው የመስቀሉ ኃይል የመስቀሉ ጸጋ ሲነገር ሞኝነት ነው ለሚድኑስ የእግዚአብሔር ሐሳብ ለገባቸው የልቡን ላወቁ መስቀል ኃይል ነው መስቀል ትልቅ ብርታት ነው መንፈሳዊ ጉልበት ነው መስቀል የኃይል መገለጫ ቅዱስ መስቀል በዓለም ላይ ትልቁ መሳሪያ ኒውክሌር እንዳይመስላችሁ ትልቁ መሳሪያ የመስቀል ኃይል ነው የመስቀል ኃይል አጋንንትን የ80 ቀን መንገድ የሚያህል የሚያረቀው የቅዱስ መስቀል ኃይል ነው በሽታችንን ከነሰንኮፉ ነቅሎ የሚያወጣው የቅዱስ መስቀል ኃይል ነው እግዚአብሔር ኃይሉን በመስቀሉ በኩል ይገልጣል በመስቀሉ በኩል ያሳያል ለሚድኑ መስቀል ኃይል ነው በመጨረሻ የመስቀሉ ጠላቶች ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለው በተመሳቀለ እንጨት ሳይሆን ቀጥ ባለ ግንድ ነው ብለው ይከራከራሉ አንዳንዶች እስቲ መረጃ መጽሐፍ ቅዱስ ካላለ ወይ ብለን ስንጠይቅ አንድ ጥቅስ ይጠቅሳሉ በዚህ በአንደኛ ጴጥሮስ ምዕራፍ 2 ቁጥር 24 ላይ ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በሥጋው ኃጢአትን በእንጨት ላይ ተሸከመ ይላል በቃ ሌላ መረጃ የላቸው በእንጨት ላይ ተሰቀለ የሚለውን ቃል ወስደው ጌታችን የተሰቀለው ቀጥ ባለ ግንድ ነው ብለው መስቀሉን ይቃወማሉ። ይሄ ግን ስህተት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ቀጥ ባለ ግንድ ቢሰቀል ኖሮ በብዙ ቦታ በግንድ ላይ እንደተሰቀለ ቃሉ ይነግረን ነበር። ምክንያቱም መጽሐፍ ቅዱስ ቀጥ ባለ እንጨት ላይ የተሰቀለን ሰው ሲገልጥ ግንድ ይላል ነው የሚገልጥ። መጽሐፈ አስቴር ምዕራፍ 7 ቁጥር 10ን ስታነቡ ሃማንም
ለሞርዶክዮስ ባዘጋጀው ግንድ ላይ ሰቀሉት ይላል። ምን ላይ ሰቀሉት? ግንድ ላይ ሰቀሉት። ለምንድን ነው ይሄንን ቃል መጽሐፍ ቅዱስ የተጠቀመው? ሃማ በምን ላይ ስለተሰቀለ? ቀጥ ባለ እንጨት ላይ ስለተሰቀለ። ጌታችንን ቀጥ ባለ እንጨት ላይ ቢሰቀል ኑሮ ቃሉ ሁሉ ምን ይባል ነበር? ግንድ ይባል ነበር። ለምሳሌ የግንዱ ቃል ለሚጠፉት ሞኝነት ለኛ ለምንድን የእግዚአብሔር ኃይል ነው ይል ነበር። ግንዴ ነው የማይሸከም ለኔ ሊሆን አይገባም ይል ነበር። በግንዱ ሰላምን አደረገ ይል ነበር። ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ቀጥ ባለ እንጨት ሳይሆን በተመሳቀለ እንጨት ስለተፈጠረ መስቀል እያለ ነው የሚገልጠው። የመስቀሉን በረከት ለሁላችን ያድለን። ብርሃን ወጣ ከመስቀሉ የሚያንጸባርቅ የአምላክ ጸጋ የሰው ልጁ እውነተኛ እርቅ ደስ ይበለን በትንሣኤው ብርሃን እልል እንበል በአንድነት ሆነን ተነሳለን መድኃኒታችን መሳሉ የመስቀሉ ነገር የሚወድኸው ሐዋርያ የወንጌል መምህር ዮሐንስም ስቅለቱን በማየቱ አለቀሰ እስከ ዕለተ ሞቱ ሊያሰቅቀው ሞቱ ግርማቱ ሞኝነትነው ለሚጠፉት መሰናከያቸው ባለም ጥበብ ለሚኖሩ እውነት ተስኗቸው ለጠቢብ ሰው በመንፈስ ለሚኖረው የመዳን ቀን እውነተኛ አርማ ነው ከገሃነም እሳት የሚያድነን። ብርሃን ወጣ ከመስቀሉ የሚያንጸባርቅ ብርሃን ወጣ ከመስቀሉ የሚያንጸባርቅ የአምላክና የሰው ልጁ እውነተኛ እርቅ ደስ ይበለን በትንሣኤው ብርሃን እልል እንበል በአንድነት ሆነን ተነሳለን መድኃኒታችን ለየው ቅዱስ ሐዋርያ ለዮሐንስ ለወንጌል ሰው የፍቅር ባለሙያ ምስጋናችን ከምድር ይድረሰው እንድናለን በሰጠን ምሳሌው ሰዎች ሁሉ እንከተለው። የሚያንጸባርቅ ብርሃን ወጣ ከመስቀሉ የሚያንጸባርቅ የአምላክና የሰው ልጁ እውነተኛ እርቅ ደስ ይበለን በትንሣኤው ብርሃን እልል እንበል በአንድነት ሆነን ተነሳለን መድኃኒታችን Thank you.
ብርሃን ወጣ ከመስቀሉ የሚያንጸባርቅ ብርሃን ወጣ ከመስቀሉ የሚያንጸባርቅ ያምላክና የሰው ልጁ የእውነተኛ እርቅ ደስ ይበለን በትንሣኤው ብርሃን እልል እንበል በአንድነት ሆነን ተነሳለን መድኃኒታችን